ከግንቦት 21 እስከ ግንቦት 27 በአዲስ አበባ ከተማ ሲካሄድ የቆየውና በስኬት የተጠናቀቀው የክልል አቀፍ የአጀንዳ ማሰባሰብ ሂደት እንደ ሀገር ለሚደረገው ሀገራዊ ምክክር መሳካት ማሳያ ነው ሲሉ ወጣቶችንና የመንግስት ሰራተኛ የህብረተሰብ ክፍልን የወከሉ ተሳታፊዎች ተናግረዋል። በደንብ ከተጋን ይሳካል ብዬ አስባለሁ። ከተሳካልን ደግሞ ያለፉ ህመሞቻችን እንፈወሳለን፣ ወደፊት ሲመጡ ችግሮቻችን እንቀርፋለን ብዬ አስባለሁ። ከዛ አንጻር ይሳካል ከሚሉት ውስጥ ነኝ። ምክክሩም ተሳክቶም በአንድም በሌላ ያው እያደረገ ነው አይደል? ይሄ አለ ፊት ለፊት የሚታይ ነገር ብዬ አስባለሁ። አንድ ነገር ትሞክረውና ካልሆነ ደግሞ ሌላ ኦፕሽን ይፈለጋል እንጂ ኮምፕሊት አይሳካም ብለህ የምትወስድ ከሆነ አንተ አገር ሰላም እንድትሆን አትፈልግም። አንተ አገር እንደ ሀገር እንድትቀጥል የማይፈልግ አስተሳሰብ ያለ ሰው ነው። የውጭ ጠላትና አገሪቷን የማይወድ ዜጋ እንጂ እንዲህ አይነት አመለካከት ያለው ኢትዮጵያ ያለ ብዬ አላምንም። ሰላም ከሌለ ትውልድና ሀገር ችግር ውስጥ በሁሉም መልኩ ይገባል የሚሉ ተሳታፊዎቹ እንደ ሀገር የጀመርነው የምክክር መንገድ ከዚያ መውጫ መንገዱ ነውም ብለዋል። ሰላም ከሌለ ማናችንም አትራፊ ስለማንሆን ወጣቱም አዛውንቱም ሊጦሩ አይችሉም። ገባህ? ስለዚህ ለሰላም ነው አሁን ሁላችንም እያቀነቀን ያለ ነው። እንደ ወጣት ተስፋችን በዚህ የሀገራዊ ምክክር ኮሚሽን በጣም ትልቅ ተስፋ ነው ያለን። በተለይ እስካሁን በነበሩት አለመግባባቶች፣ እርስ በርስ ግጭቶች እያለቀ ያለው ወጣት ነው ማለት ነው። ዶጋመድ እየሆነ ያለው ወጣት ነው። ከዛም ባሻገር ለተለያዩ ስነ ልቦናዊ፣ አካላዊ ጉዳቶች እየተጋለጠ ያለው ወጣት ነው እና በዚህ የሀገራዊ የምክክር ኮሚሽን አንድ የሚያደርጉ ሀሳቦች መጥተው ወደ አንድ መጥተን ወጣቱ ከመማገድ ይድናል የሚል ሀሳብ አለኝ። በምክክር ሀገራት ከችግሮቻቸው ሲወጡ ተመልክተናል የሚሉት ተሳታፊዎቹ የእኛም እንዲሳካ ሁሉም የህብረተሰብ ክፍል በትጋት መሳተፍና ኮሚሽኑን መደገፍ ያስፈልጋል ነው ያሉት። ሁላችንም እንደ ዜጋ ወጥቶ መግባቱ ከባድ ሆኗል። እርስ በራሳችን ወንድም ከወንድሙ ጋር እየተባላ ነው። ስለዚህ አገራዊ ምክክር እንደ ቤተሰብ እንኳን ቁጭ ብለን መመካከር ያስፈልጋል። ትዳር ካለ ከልጆች ጋር ትመካከራለ፣ መፍትሄ ይበጣል። ሌሎች ሀገር ላይ አሁን ደቡብ አፍሪካ ላይ ሌላ ሀገር ላይ ይሄ ነገር ሰርቷል። ይህ የሀገራዊ የምክክር ኮሚሽን ውጤታማ እንዲሆን እያንዳንዱ የህብረተሰብ ክፍል የራሱ ኃላፊነት አለበት ብዬ አምናለሁ። በተለይ ታሪክንና ትርክትን በደንብ አድርጎ ከመረዳት አንጻር ታሪክን ቀጥታ ማለት ማግኘት ከሚገባው ምንጭ አግኝቶ ተረድቶ ከመሄድ አንጻር እያንዳንዱ ማህበረሰብ የራሱ ኃላፊነት አለበት ብዬ አስባለሁ። ከዛ ውጭ ደግሞ ይህ ማህበረሰብ የሚኖርበት ኃላፊነት ከፋፋይ ሀሳቦችን መቀበል መቻል የለበትም።